ሰላም ተመልካቾቼ አሁን ያቀረብኩት ደግሞ ለክትፎ ማባያ የሚሆነን አይቤና ጎመን እናዘጋጃለን። እሺ አይቡን 3 አይነት ለመስራት 3 ቦታ ከፍየዋለሁ። ጎመኑን ታጥቦ በደንብ በጥሬው ተከትፎ ተቀቅሎ ተዘጋጅቷል። አሁን ይሄንን ደግሞ ጎመን አረንጓዴ ለማድረግ አይቤውን ጎመኑን በምጣድ ላይ ጥብስ አርገነዋል። ብንፈልግ በእጃችን ሽት እናረጋዋለን ስለደረቀ። አሁን ደርቋል በደንብ በእጅ ታሻል አለበዛ በሙቀጫ ወቀጥ እናረጋዋለን። አንዱን ደግሞ በሚጥሚጣ ቀይ አርገን ሚጥሚጣ ኮረሪማ በርበሬ ቅቤ አርገን እናዘጋጀዋለን። ይሄንንም አንዱን ደግሞ በነጩ ለማቅረብ ብዬ ነው 3 ቦታ የከፋፈልኩት። አሁን እናዘጋጃለን። አሁን እንደዚህ እናፈርሰውና መጀመሪያ አይቡን ቀዩን እንሰራለን። ኮረሪማም እናረጋለን። ጨው እያየን እንጨምራለን። ሚጥሚጣውም ትንሽ በርበሬው ለመልኩ ቆንጆ ነው። በርበሬ ሚጥሚጣው እንዳያቃጥል በርበሬውን ጨመር እናደርግና ቅቤያችንን እናረጋለን። ትንሽ ቅቤ ላርግበት። እንግዲህ እንደ ፍላጎት ቅቤ እናንተ የምታረጉት። ይሄ አሁን በቂው ይመስለኛል። አሁን ደግሞ የጎመኑን እናዘጋጃለን። አረንጓዴው ጎመናችንን እንደዚህ አድርገን ወቅጠነዋል። ኮረሪማ አረጋለሁ። ጨው ቅቤ አረጋለሁ። የሚያንሰውን እየቀመስን አስተካክለን እናዘጋጃለን። ያው ቆንጆ ሆኗል። ሽጣባችንን እናዘጋጅና
ትንሽ ቅቤ ከስር እናደርጋለን። ሶስቱንም አንድ ጣባ ላይ አደርገዋለሁ። ሶስቱንም አይነት ነጩን ደግሞ በዚህ በአንድ ጎኑ እናደርጋለን። እሺ በዚህ መልኩ አዘጋጅተነዋል። ጤና አዳም መሃሏ ላይ ለጌጥ ቁጭ እናደርጋለን። አይቡ በዚህ መልኩ ተዘጋጅቷል። አሁን ደግሞ ጎመኑን እናዘጋጃለን። አሁን ጎመናችንን ደግሞ እናዘጋጃለን። ቅቤ አድርገን ቅመሙን አድርገን ጥብስ እናደርገዋለን። ሚጥሚጣ ኮረሪማ ጨው አሁን በደንብ ጠብሼዋለሁ። ይበቃዋል። አሁን ጣባችን ላይ እንገለብጣለን። ጣባ ላይ አድርገን እንደዚህ እናስተካክለዋለን። አይቤና ጎመኑን በዚህ አይነት መልኩ አዘጋጅቻለሁ። ስላያችሁልኝ አመሰግናለሁ። መልካም ዓመት በዓል ይሁንላችሁ።